ሰላም ጤና ይስጥልኝ የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ የሰው ዘር በሙሉ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ተተረፍ ይበልልኝ። በምህረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላቆየን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። ውድና የተከበራችሁ ውድ ቤተሰቦቼ፣ ዛሬ ይዤላችሁ የቀረብኩት በዲያቆን ሄኖክ ኃይሌ የተቀደሰው የሩጫ ውድድር ብሎ የጻፈውን እኔ አነብላችኋለሁ። ትወዱታላችሁ። በጽሞና ተከታተሉኝ ዘንድ የአክብሮት ግብዣ ነው። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተቀደሰው የሩጫ ውድድር እንደ ኢትዮጵያ ባለ ሩጫ ብሔራዊ ኩራት በሆነበት ሀገር መቼም የሩጫ ነገር ብናወራ ሰሚ አናጣም። ሮጦ ሀገር ማስጠራት፣ ሮጦ ብዙ ሀብት ማፍራትና ለሀገር መትረፍ የቻሉ ውድ አትሌቶቻችን በፍቅር እናያቸዋለን። በሽቅድምድም ስፍራ የሚሮጡት ሁሉ እንዲሮጡ፣ ነገር ግን አንዱ ብቻ ዋጋውን እንዲቀበል አታውቁምን? እንዲሁም ታገኙ ዘንድ ሩጡ የሚለው ቅዱስ ቃል ለነፍስ ቢነገርም ኢትዮጵያ ውስጥ ግን ታገኙ ዘንድ ሩጡ የሚለው መርህ ሮጭ ባለፈልኝ በሚሉ ተስፈኞች ይተገበራል። አንደኛ ቆሮንቶስ ምዕራፍ 9 ከቁጥር 24። ዛሬ ግን በሁለት ሰዎች መካከል የተደረገ ቅዱስ ሩጫ ትዝ አለኝ። በትንሣኤ ዕለት የተደረገ ቅዱስ እሽቅድምድም በአይነ ህሌኔ ያመጣ ከአስራ ሁለቱ ሐዋርያት መካከል ሁለቱ የተሳተፉበት ዳኛም ተመልካችም የሌለበት የትንሣኤ ዕለት ሩጫ። ሴቶች ወደ ጌታ መቃብር ደርሰው ሲመለሱ ጌታ በመቃብር እንደሌለ ለደቀ መዛሙርቱ ነገሯቸው። ስለዚህ ጴጥሮስና ዮሐንስ ወደ መቃብሩ ሄዱ። ሁለቱም አብረው ሮጡ። ሌላው ደቀ መዝሙርም ከጴጥሮስ ይልቅ ፈጥኖ ወደፊት ሮጠና አስቀድሞ ከመቃብሩ ደረሰ። ዮሐንስ ምዕራፍ 20 ከቁጥር 4። በዚህ ቀን በተደረገው ቅዱስ ሩጫ የ58 ዓመቱ ጎልማሳ ጴጥሮስ ከ28ቱ ዓመት ወጣት ዮሐንስ ጋር ወደ ጌታ መቃብር ሮጡ። ሐሙስ ማታ ጌታውን የካደው ጴጥሮስ እስከ መስቀል ድረስ ጌታውን ከተከተለው ዮሐንስ ጋር አብሮ ወደ መቃብሩ ሮጠ። ጴጥሮስ ሆይ፣ ወደ ጌታ መቃብር በሩጫ ስትገሰግስ ምን እያሰብክ ይሆን? ሐሙስ በካድከው ጊዜ ቀና ብለው ያዩ አይኖቹ በህሌና መጥተውብህ ይሆን? ወደ መቃብሩ ስትሮጥ ጌታ ሆይ በአፌ ክጄሃለሁ በእግሮቼ ግን አልካድኩም ብለህ አስበህ ይሆን? በባህር ላይ ያራመድከው እግሬ፣ አጎንብሰህ ያጠብከው እግሬ ወደ አንተ ለመሮጥ አይደክሙም ብለህ ይሆን? መቃብሩ ስትደፍተህ ለማልቀስ የሐሙሱን እንባ በመገነዙ ለማበስ አስበህ ይሆን? ብቻ ጴጥሮስ ከዮሐንስ ጋር ወደ መቃብሩ ሮጠ። ዮሐንስ በጉልበቱ ገና ወጣት ቢሆንም እንደ ጴጥሮስ ጸጸት የማይቆጠቁጠው ድል አድራጊ ቢሆንም ጴጥሮስ አብሮ ከመሮጥ ወደ ኋላ አላለም። ብቻ መቃብሩ ልድረስ እንጂ ቢደክመኝም እከተለዋለሁ፣ እንደ እርሱ እስከ መስቀል ባልጸናም ለመቃብሩ ግን ዳግም እታገላለሁ ብሎ ጴጥሮስ ሮጠ። በዚህ ቅዱስ ሩጫ አርብ የወንድ ልቅሶን ያፈሰሰው ዮሐንስ በእንባ በደከሙ አይኖቹ፣ በሐዘን በጠቆረ ፊቱ እያማተረ ወደ ጌታ መቃብር ገሰገሰ። በዚያች ዕለት ጌታን እንዴት እንደገረፉ ታይቷል። እንዴት እንደቸነከሩ ተመልክቷል። አሁን ደግሞ መስቀል ስር ቆመው በዋሉ እግሮቹ ወደ መቃብሩ እየሮጠ ነው። ወንድሜ ሆይ፣ ጴጥሮስና ዮሐንስ ወደ ጌታ መቃብር ሲሮጡ እያቸው። አንተና ጓደኞችህስ ወዴት ትሮጣላችሁ? የእናንተ እሽቅድምድም ወደ ጌታ መቃብር ነውን? የት ለመሄድ ትፎካከራላችሁ? የት እንገስግስ ትበባላላችሁ? ወጣቱ ዮሐንስ ጎልማሳውን ጴጥሮስን ቀድሞ ከጌታ መቃብር ደረሰ። የጌታን መገነዝ አየ። ወደ ውስጥ ግን ሳይገባ ቆሞ ጴጥሮስን ጠበቀው። ጴጥሮስ ዘግይቶ ቢደርስም ከዮሐንስ ቀድሞ ወደ መቃብሩ ገባ።
ከኔ የበረታህ መንፈሳዊ ጉልበት ያለህ ወንድሜ ሆይ ብትቀድመኝ እንኳን አትፍረድብኝ። ጨክነህ ጥለኸኝ ወደ ጌታ ማረፊያ እንዳትገባ የዘገየሁት ኃጢአት እግሬን አስሮት ነውና፣ ብርቱ ወንድሜ ሆይ እባክህን ጠብቀኝ። ድክመቴን አይተህ አትናቀኝ። መጎተቴን አይተህ አትፍረድብኝ። አደራህን ብቻህን ወደ ጌታ ደስታ እንዳትገባ አደራህን በንስሐ እስክበረታ ጠብቀኝ። እንኳን አንተ አብረኸኝ ሩጫ የጀመርከው ወንድሜ ቀርቶ ከእኔ ቀድመው ሩጫቸውን የጨረሱት እንኳን ብቻቸውን ወደ ዘላለማዊ ደስታ እንዳይገቡ በገነት ሆነው እኔን ይጠብቁኝ የለ? ነቢዩ እንደተናገረ አቤቱ ስምህን አመሰግን ዘንድ ነፍሴን ከወይን ያውጣት፣ ዋጋዬን እስክትሰጠኝ ድረስ ጻድቃን እኔን ይጠብቃሉ። መዝሙር 142 ከቁጥር 7 ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን። አሜን።